ቀዳሜ ከሳታችን የሻይ ሰዓት ላይ ደርሰናል። የጸግነትም ሻይ ደርሷል። በዛሬ የሻይ ሰዓታችን ተዋናይ ባህሬን ከድርን ጋብዘንላችኋል። እንቀበል። አረብሳ እንደዚህ ነው። አዎ ሩቁ ሩቁ ማረን ጓንደና መጣ። ጓንደና ቆያችኝ። ካቷ ካልጠፋብህ ማለት አረ አይጠፋም እንጂ አይጠፋም አይጠራሽ። አዎ አዎ ያው ዘንከት ባለ ቁመና ነው አይደለም እንዴ? አሁን ለሞዴሊንግ ምን አሉን ማረን ማረን በፍጹም እንዳታስበው። አውታይ ዩኒ እንዳታስበው። ማሰብም አይቻልም አይቻልም። ቁመት ይጠይቃል። ተቀብያለሽ። የፎቶ ሞዴል ግን ወንት ይችላል። የፎቶ የማስተዋወቂያ ብርድ ፎቶሽ ስለመጣ ደስ ብሎናል። ባህሬን ባህሬን ከድር የምናውቀው ብዙዎቻችን በፊልም ነው። ብዙ ፊልሞች ላይ ሰርቷል። ከ10 በላይ 15 አካባቢ ካልተሳሳትኩኝ ብዙዎቻችን የምናስተውሰው እኔ በደንብ ማስተውሰው ወላፈላይ ነው። ምንም እንኳን እኩይ ባህሪ ቢኖርም ዛሬ በጣም እናስተውሰዋለን። የሞዴሊንጉን ነገር ያስተውስ ነው። ወደ ፊልሙ ከመግባት በፊት ሞዴሊንግ ስራ ውስጥ ነበርክ። ከዛ እንዴት ወደ ፊልሙ መጣ? አንዳንዴ ዝም ብሎ እኮ ሰው መልክ ታይቶ ወይ ቁመት ታይቶ ቁመና ታይቶ ወደ ፊልም የሚገባበት በወንድም በሴትም ማለት ነው እንደዚህ አይነት አጋጣሚ ያለና እቺ ነገር ንገረን። ሻይ እየጠጣ ነው የምናወራው። እሺ በጣም ጥሩ። እኔ ወደ ፊልሙ የገባሁት ከሞዴሊንግ ነው። ያው ገልጿለች በደንብ አድርጋ። ወደ ሞዴሊንጉ ዓለም ደግሞ ስገባ ከቤተሰቦች ጋር ነበር፣ ንግድ ላይ ነበር የነበርኩት። በአጋጣሚዎች ነው ወደ ሞዴሊንጉ የመጣሁት። ከዛ ከሞዴሊንጉ ደግሞ ወደ ፊልሙ ስመጣ አሁን እንዳለችው አይደለም የመጣሁት። በጎበዝ በሚባል ዳይሬክተር ካስት ተደርጌ ነው የመጣሁት። ብዙ ስራዎችን ሰርቷል። በላይ ጌታ ነው ይባላል። ያንቺ ሌባ ያንቺ ሌባ ዳይሬክተር ነው። ምናምን ፊልሞችን የሰራ ትልቅ ባለሙያ ነው። በሱ አማካኝነት ነው ወደ ፊልም የተጠራሁት። ስጠራም ያው ፋሽን ሾ ላይ ነበረ እሱ። ኖርማል አይቶኝ ነው ካስት ያደረገኝ። የሆነ ፊልም አለ እንዲህ እንዲሰራለሁ ያለኝ። ያው በሰዓቱ ምንም እንትኑ ስላልነበረኝ ነው አልችልም አልኩት። ሞክረው ተባልኩኝ። እኔ ኃላፊነቱን ወስዳለሁ አለኝ። ዳይሬክተር ደግሞ ሁሌም ስትሆን ዳይሬክተሩ በደንብ አድርጎ ካሰራ ተዋናይ መሆን ትችላለህ። ስለዚህ እሱም ኃላፊነቱን ወሰደ፣ ይዞኝ ሄደ። የምር ዳይሬክተር ስለነበረ አንድ ተዋናይ እኔን አውጥቶኛል። በዚህ አጋጣሚ በጣም ነው የማመሰግነው። ከትምህርት ቤት ጋር የተያያዘ የመጀመሪያ ፊልም እንዳለ እናስታውሳለን። ሌዲስ ፈርስት ኤክስ የሚል ፊልም፣ እስቲ ስለ እሱ ጥቂት እናንሳ። በእሱ ፊልም ነው የመጀመሪያ አመጣጤ የመጣሁት። ያው በላይም እሱ ፊልም ላይ ነው ካስት ያደረገኝ። ደስ የሚል ጊዜ ነበረ እና መጀመሪያ ስመጣ ሴት ተዋናይዋ ረቂቅ ተሾመ ነበረች። የወንዶች ጉዳይ የወንዶች ጉዳይ። ያኔ ደግሞ እሷ በጣም ፌመስ ነች ምናምን፣ ምን ያህል እንደሚከብድ በጣም ነበር የሚከብደው። እና እሷን ደግሞ ሳያት በደንብ ደንግጬ ነበረ። ግን ያው ዳይሬክተሩ ስለነበረ በደንብ ጋይድ አድርጎኝ፣ እሷን በጣም አሪፍ ልጅ ነች፣ እንደዚህ አድርግ እንደዚህ አድርግ እያለችኝ አሪፍ ጊዜ አሳልፈን ነበር። ውንጌት ነበር የተቀረጸው ሙሉ ቀረጻው። ግን ሃይስኩል ፊልም ነበረ እና ትንሽ ልጆች ነበራችሁ እዛ ላይ? አራው በጣም አደላ መልሽ ፎቶ የሆኑላ በታ ልደነግጭ ወይ ልክልሽ ና አሁን አድገና በጣም አሁን ምስ ስንት ዓመት ሆነው? አስራ አደለም ዘጠኝ ዓመት አስር ዓመት ወይ ዘጠኝ ነው ዘጠኝ ወይ አስር መሰለኝ። በጣም ትንሽ ነበር። ከዛ በኋላ በዚህ አጋጣሚ ገባ ፊልም ውስጥ ገባ። ተቀየረ ማለት ነው ህይወት ማለት ተዋናይ ሆንክ በቃ እና ወደድከው። ብዙ ፊልሞችም ነው የሰራኸው እና ይሄ ትወናው አለም ከሌላው ሙያ ማለት ነው። ባህሬን እርግጠኛ ነኝ ከትወናው እና ከፊልም ውጪ ሌላ ስራ ውስጥ አለ። ይሄኛው አለም እንዴት ነው? ነው ይሄኛው አለም በጣም ደስ የሚል ነገር አለው። ይሄኛውን አለም እስኪ አሪፍ ነው፣ ደስ ይላል። እየተዝናና ስለምሰራው ነው ደስ የሚል። በጣም ተንከባክቦክ ነው የምሰራው፣ ሁሉ ነገር ተሟልቶልህ ስለምሰራው እኔ እንጃ በጣም ደስ ብሎኝ ነው የምሰራው። እና የሆነ ሌላ አለም ውስጥ ላይ ያለው ነው የሚመስለኝ። አላቅም ነገ ከነገ ወዲያ ምን እንደሚፈጠር። ጥሩ ነው። እስኪ ወደ ሰባተኛ እንሂድ። ሰባተኛ የሚባል ሰፈር አለ ታውቂዋለሽ? ጸግነት ባህሬን የዛ ሰፈር ልጅ ነው አሉ። ግን እዛም ብቻ ሳይሆን ወደ ሸጎሌ ሁለቱም አካባቢ እንዳደግ ሰምቻለሁ። ሰባተኛ አንድ ማቆ መደድ አለ፣ ተራ ሸንኮራ ተራ የሚባል አለ። እዛ አካባቢ አጠፋም ልበል?
ሻንኮራ ተራ ፊት ለፊት ነው ድሬን ሳይለበት ያ ማለት አዎ እስቲ እናንሳው ሰባተኛ ሰባተኛ በጣም ደስ የሚል ሰፈር ነው እንደማ እዛ ሰፈር እንዳሉት አይነት ልጆች ወኘን ያደኩት ምንም ከነሱ መበልጣው ማንሶም ነገር አንነበረም ያው ታቋለ ላይፉን ደስ ይላል በጣም ከዛ መውጣቴ የሚመስለኛል በደንብ ሼፕ ያደርገኝ ከሰዎችም ጋር ያለኝን ግንኙነት ከማንም ጋር መጓባት ይችላልው ማንም ቢመጣ እንደዛ ሰው ሆኜ ማስተናገድ እንድችል አድርጎኛል ሰፈሬ በጣም ወዶ ሰፈር ነው ሻንኮራ በረንዳ አለ ላይ ወደ አውቶቡስ ተራም ትሄዳለ ትዞራለ ብዙ ነገሮችን ታያለህ እዛ ኤሪያ ላይ እና ደስ ይላል ለኔ ትልቅ ትልቅ በዚህ ደረጃ እንድደርስ ለኔ ሰፈሬ ትልቅ አስተዋጽኦ አድርጎልኛል ብዬ አስባለሁ ሻጎሌ ነው አብዛኛውን እድሜን ያሳለፍኩት ትንሽ ያለው ነው ወደዛ ይወሰዱን እዛ ከቤተሰብ ጋር ረጅም አመት አሳልፈናል ባህሬን ብዙ ጊዜ እንግዲህ ካገባህ በኋላና ከማግባት በፊት ያለው ባህሪ ይለያያል ይላሉ ነው እንግዲህ እና መጀመሪያ ያው ብዙ ጓደኞች እጪም መቆየት ምናምን ካገባህ በኋላ ግን ኮምፕሊትሊ ሌላ ሰው ወደ ቤት ነው እና ምንድነው የሚያዝናና አሁን በፊትና አሁን ከተዳር በኋላና ከተዳር በፊት ያለው ባህሪ እኔ አግብቼ አንቺ እንዳልሽ የሰነገሩ ሰዎች ለካ እናንተ አግብቼ ይሄ አግብቼ ሳላገባ ምን እንደዚህ ነው ምንም የሚቀይረኝ ነገር የለም ብዙ ጊዜ ቤቴ ነው ማሳለፍ የምፈልገው መዝናናት ስፈልግ ብቻዬን መዝናናት ደስ ይለኛል ብቻዬን ነው መዝናናው ብቻ መዝናናት ማለት አሁን ለምሳሌ እኔ ብዙ ጊዜ የሆነ ኢንተርቪውም ላይ እንደዚህ ኢንተርቪው አድርገው ነበርና በጣም ብዙ ነገሮች ተነሱ እኔ መብቴ ነው ክለብ አልገባ አሃ ይሄ የራሴ መብት ነው ማንንም ምንም ቢል እኔ አይደንቀኝም አይመለከተኝም በፊት ገባ ነበር ድሮ አልገባ በፊትም አልገባ አሁንም አልገባ ሳረጅ ማለት እኔ የሚያዝናናኝ ነገር የራሴ ነው የሆነ የራሱ ነገር ሊያዝናናኝ ይችላል እውነት ነው ያብትሻል አረ ስለዚህ እኔ ያለም ሳይ ታዝናና ብትለኝ ደረጃ ኮሪክት ሄዳለሁ ለመዝናናት ወይም ደግሞ ሊሳክ ሄዳለሁ ይሄ የኔ ምርጫ ነው እኔ መዝናናባቸው ቦታዎች ሊሆን ይችላል ሌላ ሰው ደግሞ ክለብ ላይ መዝናናት ሊመቸው ይችላል ስለዚህ እኔ የሚያዝናናኝ ምንድነው ጸጠለው ታቦታ ኮንቴደሽ የሆነ ወፎችን ስታዳምጥ እኔ ሊያዝናናኝ ይችላል ስለዚህ ከትዳር በፊትም ያነበረ ላይፌ አሁንም ያለውበት ላይፌ ያ ነው እና በጣም ደስተኛ ነኝ ከኔ ጋር የሚቀራረብ ነገር አለ ይገርማል እኔ ብቻኝነት በጣም የታወቅኩኝ መዝናናና ብቻዬን ነው ባብዛኛው ህይወቴ ብቻኝነት ነው ክለብ ግን ምን አረግ መሰለ አገባለሁ እንደ ጉብኝት ነው አይ ዩነስና ክለብን ካነሳ እጁን ወደ ኋላ እንደዚህ ያጣምሮ ክለብ ውስጥ አሰባል ሰው ምጎበኝ እንዴ ለምን እኔ ሰምቼ እሱ ይገርምሻል እንዴ አትገባም ትባላለህ አትገባም ትባላለህ ምን ማለት አሁን ጓደኞቼ እንትን ገብቻ አትገባም ተብዬ ቲ እንዴት መብትህ እኮ ነው ምን ስለሆነ ማልገባው ምን አልባ አለባበስ ጫማ ምናምን ሄድ ድረስ እንኳን ነው አኔ አይደለም አልገባን ታይ ቢከፈለኝም አልገባን በቃ እንዶ ለባህሬን አንድ ያጨብጨው ወለተ ነው ለዚህ አቋም ደስ ይላል አቋም ደስ ይላል በቃ ማለት ነው ደስ ይላል በጣም እነት ስለዚህ ተረጋጋ ነገር ነው አብዛኛው የሚሉት የሚያዝናናኝ እሱ አንድ ባህሬን ወላፈን ስሰራ እኩይ ባህሪ ስላለ የተደበደበ አይነት ሜካፕ ተሰርተ ነበር አዎ መንገ ላይ ምንድነው ያለው ስቴድ ሰይ ወንድሜን ስለፈያቸው እና አዎ ነበር እዚህ 24 ጋር ነበር ምንሰራውና ኮከብ ጻ ጀርባ ፖሊስ ጣቢያ አለ የምር ነው እኔ አልጠበቅኩም እንደዛ አስተላይ ልጅቷና ፊኒሽ አስደነገጠኝ ከዛ ደግሞ ከሀገር የመውጣት ቻንሶች ነበሩና እዛ ሲያዩሽ ግማሹ ሰይ ይበል ሰይ ታሰርክ ምናምን ይሻልና ትደነግጫለሽ ያቺ ልጅም ብላኛለች በሰዓቱ ሰይ ብላኛለች ልክ ዛሬ ሞሶታ ያ ነገር ሲደርስ አረ ምን አንቀልቅሎ ይኔ ሰሩ ይቀርስ ከተመን ከተነሳ ግን አንድ ሌላ ገጠመኝ ልጨምርለት ምን አልባት ጸጊኩ ያልደው ካስተውስከው ነው ግን ካስተውስከው ከመኪና ሰብረው የ300 ብር ሞባይል ኖኪያ ቼድሮን ውስጥ ባዳ ገባች እንደ 300 ተወደደች ትልቅ መኪና ማን ነው ለነገርሽ ስለሚያየት ማን ነው ለነገርሽ ስለላስተው ላላገኛት ሚል ፊልም ስንሰራ ነፍሱን ይማረውና ተዘራ ነበር አዎ በጣም ወደው ጓደኛዬ አባቴ ሁሉ ነገር ነው ለኔ ብዙ ሰው ያቃል ልጆቹም ያቃሉ እና ከሱ ጋር ላላገኛትን እየሰራው
ኮልፌ ወደ አጥና ተራ ምናምን እዛ ቆመ ነው መኪናይ ከዛ ዋናው ስልክ ይዤ ትንሽዋን ስልክ ረስቻት ወረድኩ ከዛ ወርጄ ቀረጻ ላይ ሆነን እርግጠኛ ነኝ 30 ደቂቃ ሁሉ አልቆየንም ስንመለስ አንዳንድ እኮ አራዳ ላይ ባለ የፊት ለፊቷን ትንሽዋን ይሰብራትና እጁን ከቶ ይከፍታል ወለት ነው በመናወክ እንደተለየ ላ ከተነ መታወጣው እንዴ ያቺን እንዳሰራ ብትል 500 ብርም ላትከፍል ትችላለህ እነዚህ ግን ያደረጉት ምንድነው የኋላውን መስታወት ነው የሰበሩት ሙሉ ለሙሉ ያው በቃ ተቀይሯልሽ በአንድ ድንጋይ ነው የተመታው አዎ አስቢው ከዛ እጁን ከቶ ምናምን ነው ራሱ በዛሽ ደቂቃ ውስጥ በጣም ነው የሚገርምሽ ከዛ ስንደርስ ተሰብሯል ሁሉም ነው የደነገጠው ገና መኪናው አዲስ ነች ወይኔ እና በጣም ነው የሚያስደነግጠው ደነገጠ ምናምን ምንም አልመሰለኝ አንዳንዴ ምክንያት ይሆናል ይሄ ነገሮች ከዛ አየነው ስናይ ውስጥ ነበረ የሆኑ ቃዎች ነበሩት እነሱን አንስተውታልና ቲኒሹን ስልክ ኖኪያውን አሁን ያርሻተን ኖኪያ ስንት ነው ዋጋው ስንት ነው 400 ብር ነበር ያለው 400 ብር ስንት ብር እናወጣው ታቃለ እኔ 5000 ምናምን ብር አወጣው ለመስተውቱ ማለት አዎ ለመስተውቱ ማለት ነው ሌላ እስቲ እዚ ላይ እንድናነሳ መወደው ምናልባት ካንተ የተለየ ነገር ምን ነው ብለን ስንል ምግብ እንዴ ምግብ አይመርጥማሩ እኔን ስሰማ እንደውም ባህሪ እንዴት አለፈረም ጓደኞቹ ጋር ደውዬ ነበርና ምግብ ምንም አይደለም እኔ ላሻሽልለ እባክሽ የሚጠላው ምግብ የለም ነው አጎሽ እንዴ ቁም ያው ነው አለ የዩኒ ይሻለኛል እንዴ እኔ ምንም አይነት ምግብ አልመርጥም እኔም ሁሉንም ምግብ እበላለሁ በጣም ከሚገርም ነገር ጥሬ ስጋ ቁርጥ የሚባለውንና ቲማቲም አልበላ ሆድም ያሙ ነገሮች ናቸው ሁለቱን አልበላ ለምን ዶና ለፍስክሽ ሁለቱ ላይ ነው እንጂ ሌለውበት የትኛው ምግብ ለኔ ተመችቶኝ ነበር ችግር የለብኝ ለመጋበዝ ብቻ እናንተ ዝግጁ ነኝ ችግር የለም ባህሬን አሁን ምን እየሰራ ነው አዲስ ፊልም ላይ የመጣ ነው እንዴው ፕሮዲውስ አርጋለ አንድ ፊልም መሰለኝ አይደል አራ አይደለም ሶስት አርጋለ ሶስት ፕሮዲውስ አርጋለ ይቀርታ ባንቺ ጊዜ የሚል ፊልም አለ ከሄለን በድሉ ጋር የሰራ ነው ሶስተኛ ፊልም የመሰለኝ እሱ ከዛ ባት መጭን ቅጠልኛለ ከዛ ላላገኛታል ሶስቱን ፕሮዲውስ ያረከው ነው ሶስቱ ናቸው አሁን ስራዎች አሉ አሪፍ ነው ያው አንዲስ ምን ጀምረው ሰልስቱ ሚል ድራማ አለ ቲቪ ተከታታይ ድራማ አለ እሱ አንድ ይያለው ሁለተኛ ደግሞ ከትክስት ያረጋል ጋር የሲኒማ ፊልሞች አሉ ሁለት ፊልም ነው ኦልሞስት የተፈራረም ነው ተከታታይ የሚሰሩ ፊልሞች ናቸው እነሱ ናቸው እጅ ላይ ያሉት ያው እዛው በዛው ደግሞ አንዳንዴ ወጣ ጋባም ይያለን የንግድ ስራዎችን እንሰራለን አያ ከፊልም ውጪ አዎ ይሄ ተጠቀመው ቃል ራሱ ነጋዴ መሆን ያሳየልኮ እጅ ላይ ያሉት አለሽኮ እነዚህ ፊልሞች ናቸው እጅ ላይ ነጋዴ እንደዛ ላለ እጅ ላይ ያሉት እነዚህ ናቸው መጋዘን ነው ይመጣል ምናልባት ያስመጣ ነው አሪፍ ነው ምን ላነሳል ነው ይሄ ፕሮዲውስ ያረከው ፊልም ባትመጭም ቅጠሪ እኔ ርእሱ ከሚስቡኝ ፊልሞች መካከል ትልቁ ዋጋ መሰጠው አንዱ ፊልም ይሄ ባትመጭም ቅጠሪ አስብ ያትስቲ ባትመጭም ግን ቅጠሪ መጣለው ጠብቅሻለሁ እና አው እና ርሶች ምን ያህል ዋጋ እንዳላቸው የሚያሳይ ነው ለምሳሌ እኔ በጣም ምን ደስ ይለኛል መሰለ ያ ልጅ የሚል ፊልም አለ አው ርሶ ደስ ይለኛል ገብቼም ሳይሁንም ያ ልጅ ነው ያልኩት እኔ ራሴ ልክ ነው አው ያደም ባስተው ነው ምናም እንደዚህ ርሳቸው ቆንጆዎች ናቸው ያው ስራዎች ላይ ስንሰራ ብዙ አይነት ፈተናዎች አሉ። አንድ ሰዓት ከ45 ደቂቃ መምጣቱ ነው ብዙ ሰው ቁጭ ብሎ የሚያየው። በጣም ይገርም ነገር እዚያ ጋር እየሰራ መንገድ ላይ አንድ የውጭ ዜጋ ቢቀርጽ ምን እየሰራ ነው ማንንም አይለው። እኛ ግን ንግድ ፍቃድ ኖሮን ግብር እየከፈልን ስትቀርጽ ምንድነው መሰራ ይላል መጥቶ። ፊልም እየቀረጸ ፍቃድ አለ ይላል። ዝም ብላስ ንግድ ፍቃድ አውጥተ እየሰራ ፍቃድ አለው የቦታው የዚህ ቦታ እንድትቀርጽ ማንፈቀደል ይላል ስለዚህ እንደዚህ ተለፍቶ የሚሰራ ኢንዱስትሪ ላይ በደንብ ካልተደጋገፈን መቼም አያርግም እነቱን ለመናገር ጥሩ ነገር ነው የነሳው ባህሬን ብዙ ጊዜ ስለ ኢትዮጵያ የፊልም ኢንዱስትሪ ስናወራ ከሌሎቹ ጋር ማወዳደር ነገር አለ ከሆሊውድ እነሱ በብዙ በቴክኖሎጂ ታገዙ በጣም ብዙ ነገር አላችሁ ታገዙበትና የኛን ከነሱ ጋር ማወዳደር ነገር አለና የኛ ፊልም ያላደገበት ምክንያት እስካሁን እንግዲህ ባለው ተሰርቶ እዚህ ጋር ደርሰናል
ገና ያደገበት ምክንያት ይሄ እዚህ ጋር ለምን ትቀርጻለህ የሚል ብቻ አይደለም አንዱ ሊሆን ይችላል ብዙ ነገር አለና እስኪ እናውራ ስለ ኢትዮጵያ ፊልም ኢንዱስትሪ መሻሻሎች አሉ መታያቸው ነገሮች አሉ በታሪክም በትወናም በፒክቸሩም በፕሮዳክሽን መታያቸው ለውጦች አሉ ግን ይሄ ብቻ ነው የፈተናው ነው ብዙ አሉ በነገራችን ላይ እኛ ሀገር ትልቁ ችግራችን እርስ በርስም ቅን ስላልሆነ ነው ያለውን ነገር እንተዋወቃለን በደንብ ገብቶሻል አይደል አንድ ተዋናይ ለአንድ ተዋናይ ጥሩ ካልሆነ አንድ ፕሮዲውሰር ለአንድ ፕሮዲውሰር ጥሩ ካልሆነ አሁን እንደምታዩ ፊልሞች ይጠፋሉ ምንም ጥያቄ የለውም ተሰረቀ ምናምን የሚባለው አማርኛ ነው ኬት እንደሚወጣ እንተዋወቃለን ተሰረቀ ያው ብዙ ዜናን ሰማ አዎ ታያ እሷን እንተዋትና ገብቶሻል እርስ በርሳችን ጥሩ ብንሆን ኢንዱስትሪ ያድጋል እርስ በርስ መተጋገዝ ቢኖር አንዱ ፕሮዳክሽን የሆነ ነገር እንትን ሲለው ሲጠይቅ አንተ መታገዘው ቢሆን ወይ አንቺ መታገዥ ቢሆን መተሽ ያድጋል ኢንዱስትሪው አይደል ሁሌም ያንቺን ውድቀት ነው የሚፈልገው ስለዚህ እንዴት ብሎ ያድጋል ሌላ ቦታ ስትሄጂ እንዴት ብሎ ያገዝሻል ያ ሰው አንድ ሆቴል አስፈቅደን ስንሰራ አንዱ ስተት ይሰራ ሁሌም ነው ምናቸው እቃ እንዳትረሱ እቃ እንዳታበላሹ ላሉ ምክንያቱም እኔ አበላሽቼ ሲሄድ ነገ ዮኒ ቢመጣ ይፈቅዱለት አንቺ ብትመጪ አይፈቅዱልሽ በቃ እንደዚህ ናቸው በቃ እንደመደማል መኖሪያ ቤት ስንሰራ የሆነ ነገር ይበላሻል አስተካክለሽ መሄድ አለብሽ ቀለምም ከተበላሸ ቀለም አስቀብተሽ ነው መሄድ አለብሽ ሁሉ ነገራችን በጣም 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 ይቀራዋል ሆሊውድ እኮ እዚህ ደረጃ ሲደርሱ እንደኛ በጣም የወረደ ሲኒማ ሰርተው ነው ላይ ደረሱት እኛ ደግሞ እርግጠኛ ነኝ ከዚህ በኋላ 10 አመት ላይ ፈጅብን ይችላል ግን አሁን እንዳልኩሽ እርስ በርስ መተጋገዝ ከቻልን ሀገሪቷ ለፊልም ያላትን ክብር በደንብ ካሳየች እርግጠኛ መሆንሽ ነገር በዚህ 10 አመት ውስጥ የተሻለ ነገር እና ያለም ይያስባል እኛም በዚህ በፊልም ሙያውስ በእውነት ከታች ተነሶ አሁን የደረሰበት ደረጃ ለመድረስ ብዙ መስዋዕት እንደሱ ተከፍሏል በተለይ እዚህ ከካሜራ ጋር ግንኙነት ያለን ባለሙያዎች ምን ያህል ስቃይ እንደሆነ የሚያውቀው ምንድነው አንዳንድ እናቶች ቃሉ ሴት ልጅ ምርር ስታረጋቸው ምን ይላሉ ወልደሽው ይላሉ እኮ እናቶች እንዴ ያ ነው ፊልምንም ምን ደግሞ የማረኛ ፊልም ያገራችን ፊልም ሰርተህ ያው ጌታዬ ሰርተሽው መቤቴ ምን ያህል ከባድ እንደሆነ አይደለም እንዴ እኔ ሰርቻለሁ ለማለት አይደለም በነገራችን አዲናስ ላይ ትንሽ አለች እንጂ ባህሬን የእንግዲህ የልጆች የሶስት ልጆች አባት ነህ ወጣት ነህ ደስ ይላል በዚህ እድሜ የሶስት ልጆች አባት መሆን በእውነት ስለ ልጆችም ጥቂት በተለይ ደስ ይለኛል ቤት ውስጥ እንደዚህ ከጥበብ ጋር የተያዘ ነገር አንተ ካንተ የሚወስዱት ነገር ይኖር ይሆን ወይ ምን አይነት ሰው ይሆን ባህሬን በቤት ከልጆቹ ጋር አንዷ 5 አመቷ ነው 5 አመት ከምናምን ሆናት አንዶ ደግሞ 2 አመት ከምናምን ሁለት አመት ከምናን ሆናቸው መሰለኝ አንዱ ገና ነው አንድ አመት ከሶስት ወሩ ነው አዎ ግን እንሽሽ የመጀመሪያ በጣም ጎበዝ ተማሪ ነች ከሴክሽኑ ለአንደኛ የምትወጣ ተማሪ ነች ማነው ስሟ ሂባ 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 በርቺልና ብራቮ ሂባ ትባላለች ሁለተኛዋ ደግሞ ሊና ትባላለች ሊና ሶስተኛው ሮሃን ይባላል ሮሃን ወልደማ ሶስተኛ አዎ እና ያው ትምርታቸው ላይ ነው እኔ ያል ትምርታቸው ላይ እንዲሆኑልኝ ነው የምፈልገው ያው ከዚህ በኋላ እኔም የራሴን የሆኑ መንገዶችን መያዝ ስላለብኝ ወደ ራሴም ቀደም ወደ አልኩሽም ስራዎችንም መስራት ስለምፈልግ ንግድ ላይ መሳተፍ ነው የምፈልገው ያው ወደ ንግዱም ልገባ ስለምችል ሁለቱንም ስራ ነው ይሄን መንቀሳቀስ የምፈልገው ልጆቼ ግን አብዛኛው ጊዜ ትምርታቸው ላይ ናቸው ስንዝናና አብረን ወተን የሚያዝናናቸው ቦታዎችን ይያቸው ይላሉ እንዝናናለን ቤት ውስጥ በደንብ እንጆይ እናደርጋለን ሌላ ቦታ እንደምትያኝ አይደለም ቤት ውስጥ በደንብ ነው ከነሱ ጋር እንደፈለጉ ነው አጫውተቻለሁ ደስተኛ ነኝ በጣም ባህሬን ከድር እንግዲህ በትወናው እናቀዋለን ዛሬ በሻይ ሰዓታችን በቅዳሜ ከሰዓት ከኛ ጋር መጣ ጥሩ ጊዜ ነበርን ባህሬን በጣም ነው እናመሰግናለን በጣም እኔ ብላብ ይያለሁ ራስን ያለው ቴካዌ ደስ ይላል ከመሰነባበታችን በፊት ኩኪሱንም ይዘህ ከመሄድ በፊት እንደማ መስገን የምትፈልገው ሰው ካለ ይባላል አመጨርሻ አሁን ፍድል ማመስገን መፈልገው ወደዚህ ኢንዱስትሪ እንድቀላቀል አደረጉኝ ለበላይ ጌታነ ለይላ ሰለሙና ለይትባረክ መሰረት በዚህ አጋጣሚ ማመስገን እፈልጋለሁ አብሮኝ ላደጉ ልጆች ለሰባተኛ ልጆች ያላዳ ልጆች ይመቻቹ ማለት እፈልጋለሁ የሸጎሌ ልጆች አሉ የፒያሳ ልጆች ቲሩም አካባቢ ያው ብዙ ጊዜ ስለማይ እዛ ለቲሩም አካባቢ ልጆች በጣም ነው ማመሰግነው እና ደግሞ ዩቲዩብ ላይ ቁጭ ብለው ከሀገር ውጭ ይላሉ በርታ
ለሚሉኝ እንዳለ ከሀገር ውስጥ ሀገር ውጭም ላሉት ተመልካቾቼ በጣም አመስገን ፈልጋለሁ። ከዚህ የተሻሉ አሪፍ አሪፍ ስራዎችን ይዤላችሁ መጣለሁ። አመሰግናለሁ እናንተንም በጣም ኢቢኤስ ያው ቤቴ ነው። አዎ አመጣለሁ ስፈልግ እንድዝናና ስላደረጋችሁኝ አመሰግናለሁ። እኛም በጣም በጣም አመሰግናለሁ። ባህሬን እኛም ስለሰጣን ጊዜ ስለመጣ ስለነበረን ጊዜ ሁሉ በጣም አድርገን ነው እናመሰግነው። እናንተም እንግዲህ የነበራችሁ ቆይታ አሪፍ እንደነበር በጣም እርግጠኞች ነን። በቅዳሜን ከሰዓት እንግዲህ ሻይ ሰዓታችን ከባህሬን ከድርጋ ይሄን ይመስል ነበር። ሌሎች የቅዳሜን ከሰዓት ዝግጅቶች ግን አሁንም ይቀጥላሉ። አብረን እንቆይ። በጣም ደስ ይላል።